أنت ما نفتاي نستي ني ني ودوش لجيتنا استنياشا استنياشكم براسكوا لي براس نغر عرفش هرجي دي اندو لبلك سنت قالنا من يغرشني لا دوما صادق انتلا انت يا لمرقك ما هو نوا عسل عمي اغني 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 ابس علاكك من بيجلك عندي ومن بيجنا غريات نو عندي يا هون نغر نو ارجي لاكش انت من ترفع هلا ها وا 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 اوربنا افريكا رقتك عدل برفو ابس علاك غنجي اي غود روبنا رقتك كونين عايز ناستي لاغز استي استي اني ازي ازي عايزو دمنا ايغو يا عمال انت ما بتلاك انا ودي ارلم مدرسه اندغنا قلطف والقاس نجي يي يما يا لم قارطا يوسط اقفكو ادلا يا انت نغر نجي اقفكو بارو نو ازي نو ازي نو يتام ها ازي اتينكين با ايغو ايغو ያን ያህል መክር ችግር የለም ብለ አንዲ አርጋት ላከ ነገሩ የእንተንም የሚባለው ነው ስትራምብ የሚባለው ነው ያርኩ አይዞ ትጋረክሻ ምን ጉኛና ጉኛ ነው እዚ እዚ ጉኛና ጉኛ የነፈፊተ እንዴው ምን ነቀል ተፍጥፍ ይያልካሰራም እንዴ አንተ ገና እንግረን እንዲ ያረክስታነሳ እዚያ እዚያ እና ያረግጥከና አረፈ በቃ አሳመመኝ ነው እ አሳመመኝ ዋስ ጎል መስለህ እንደምን ይሄ እ አትንኪ ምን ያመዚ ዘንድ እዚ ዘንድ አይደል እዚ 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 አትንኪ አሁን ይሄ ደምህ ረግቶ ነው ስትራምፕ ነው ተረስ ተነሳ እንደዚ ቁጭ ብድግ ስሰራበት ይደቅ ተነስ ልበል ቁጭ ብድግ አዎ ተነስማ ቁጭ ብድግ ቁጭ ብድግ አዎ አልኩ እ ብዙ ነው ተነስማ ይኸውልህ እንደዚህ ይልና መልሰው ቁጭ በል ሌላስ ወርተኛ ሳልክብህ እንግዚህ ተነስ በል ያ ሁሉ ነገር ታነስ ዋ ያምኝ እንካ ሄን ያዝና ያዝናስቲ ብርግብ ስቲ በል ስቲ አይዞ የምኮገን አልጠና ብየ ነው አንተኒ ትረስማ ዋ ዛንዝ ትረሳውልሽ ይሪ ግዲያ ያ ለቀቀ እንደ ሄን ነበር ስንዲ አርጋ መጣ መጣልኝ የነጅህን ነበር እንዲ አርጋንዲ እጅህን መጣኛለች አሁን ምረፍ ይ እ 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
አንተ ደህ ፍጥጥ ይልላል። በል በል ማታ ደሞ በመቋት ተጣጣለ። በል አቃ አንተ ልጅ ለቀቃናል አላለ አለ አይደል ሊሆን እንዴ? አሁን ጥሩ አርጋል። እንግዲህ ይሄን ትንሽ ፈታ ፈታ ታለ። እስቲ ዘርጋ ዘርጋ እስቲ የኛውንም ዘርጋ ዘርጋ እስቲ ኩል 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 እስቲ አገናኙ። አረ ተው አይዞ እንጂ ወረወሽኝ ፍርቆየ ፋረጋለሁ ብዬ ደግሞ ተናስ መሰለች እኮ ሮቦት ሮቦት ታውቃለህ ሮቦት ሮቦት እሱ ጋር አንተ የምትለያይ እዚህ ጋር መጣጅማ እዚህ ጋር መያዝህም እሱ በእውቀት ነው። እንደኔ ሁለት ሰነ ረስተማ ይገባል። አረው አውቃለሁ ብረን መጣጅ ብረን ታድ መቁላት ነበር ይዞ ያንተስ ማሽን እንደ መጃዜ ነው እንጂ እኮ እኔ ባንድ ጊዜ ስብርብር ቀንጥስ ታረጋ ሰው አረገ ነበር እኮ ተሰምኛለሽ። አይዞ ተማርክ አይደል ይሄ የገባህን የራተ ሁሉ አቋ በቀጣ አሳመነኝ። አይቀርልም ገና ደግሞ አለ እኮ ሌላ ንግግር ደግሞ የምትለው እንደው የምትለው አፈለዛህ ደግሞ የላንቃ ትምርት ደግሞ ሰጣለሁ።
አውቃለሁ ማገናኝ እዩ እም ይያልክ ምት ሰው ምትሳደብ ነው እኮ ምትመስል ደና ነገር ሰጥቷል ሰው ሲስደው እኮ ምላዙ ቀረንጅ እኮ አፍቀር ሞዱ አልኩ እንዴ ይቀርበ ሀገር ወረ የደርሳ እንዴ ብትመጣ አይ ብርቆ ቆይ ማቆይ ቆይ ቆይ አይዞ አይዞ ባለህበት ይወለ ብርቆ እኔ አስተማርኩ በቀልድ አይደለም ይወለ የሰውነት ያላ እንዴ አይደለም ይገኝውል ለዚህ ታረጋለህ አሁን ይሄ በክር መተባተብ እንሏል አሁን ውልት ይዝና እንደዚህ አሁን መጀመሪያ ታፋፋለህ እንዴ እንዴ ታረጋለህ እንዴ ታረጋለህ አው ታረጋለህ አሰምነጋለህ እንዴ አይ አይ አለ ከተመልተ ጀምር እኮ ነው አይዞ አሰረፍሹ እንዴ አነ አይደል እስቲ አንዴ ብድግ እስቲ ብድግ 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 ቁጭ ቁጭ እንደዚህ ብለህ እንደዚህ ብለህ እንደዚህ ብለህ ና አብረን እስቲ በል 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 ቁጭ እስከምኝልህ እሄ ማርያም ይለቀልቀስ ብሎ ደሞ አይዞ አይዞ እሄ አይታሽ ጉልበት አይታሽ እንዲያው ነው አጂኛ አይል አይ እኔ ተውማ አለቀት በልተ ነው ስፖርት ስትሰራ መጀመሪያ የሚበላ የማይበላ ምግብ አለ እሱ ለጠርገ ጠርገ በልተ እዚ ያላውቀና መጀመሪያ እኮ የነ ነበር ማስጠናት የነበረብኝ የኔ ጣፋት በቃ ወልጅ የት ነው ምትል ተመልሰ ስፖርት አሩት እንግዲህ አይት ነው ሰምታ ሰመመኝ ቪተር ነው ቪተር ቆይ እንጂ ቆይ ቆይ አለ ሌላ ፍንታሪ ቆይ ቆይማ ይሄ አያስቻለ አይ አረታይ አቤት ይሄ ብራንድ ስንዲ አሁን እዚህ ነሽ እዚህ ነሽ እን ነው በይ አሁን እውልሽ አንቺ ስንተኛ ክፍል ሆንሽ ማለት ነው ሰባት ነኝ እኔ አ ሰባት ሮቆ ሳይውል እንደ ቀልድ ሰባት ደርሳለች ዋ ይኸውልሽ አሁን ይሄ ልጅ ይሄ ልጅ መጀመሪያ ጭንቅላቱ ትንሽ መፍታታት አለበትና ታስተምሪልኛለሽ አሁን የኛም ከብቶች አሉ የነሱም አሉ ወረድ በይና እንዴ ፊደል አስቆጥሪልኝማ ኋላ ደግሞ የላንቃ ትምርት እንዴ ሙ አማርኛ እንግሊዝ እናስተምራለን አሁን መጀመሪያ እችን እንትኗል ፊደሏ ጋር እኔ ትንሽ ደክም ያለው በደንብ አስጠኝልኝ ፊደል ችግር የለም ፊደል አውቃታለሁ አውቃለሁ አውቃታለሁ ማንን እስቲ ንገር ያችንኩ የቷ ባለፈ የወርቅ የጠፋች ትወርቃ ወይ በለ ግድ የለም አሁን ወደ ታያስ ቻለ ቃሌ እንኳን ወድቀ አሃ ስንት ስንድ አስቆጠረ ጉብሎች እንዳሉበት እንኳን ወዘል ያና አሁን እኮ ለራቆታቸው አይገሽ ማረሳው ነገር አለ አያስ ቻለና ጉብሎች አረሳቸው ራቆታቸው ሃን አስተጉስከ ሃመረው ሃን አስተጉስከ አላየኋት ማበጠሪያ የምትመስል እንዴት ነበረች? አላጓትም? ያቺን እንትኗስ ሏሟሯ ሷሿ ቋቧቷ ቿ ሚለ አውቋታሉ ሲበላት እንዴ አድልያ እንዴ ብከሳራ እንዴ ስንት ሰንበት እና ድብዬ ተቋስ ተምሪ አስተምሪ እንዴ ሆኖ ቀረ አሁን ይውል እውቀት ማለት ተታች ነው የሚጀምር መጀመሪያ አካለ ተተፍታታ ይሄ እጅህንማ ለቀቆም እንዴ ያ መጀመሪያ ህንን ማለት ነው ወይ ሰው መያዛ ስለምጅ ወይ በዚህ ጁዱል ላይ ያሻ ስለምጅልኝ እንዴዚህ አርግ ይሄ በ ወደዚህ መጠቆም ይጀምር እንደሱ እስቲ በዚህኛው ጀምር እንዴ ሶሪው ነው በቃ ችግሩ ሶሪው ነው በገመድ ይታሰረ አ ያችን ማበጠሪያ መስመስሏን ረሳዋትን ያልከኝ እ ሀስ እንዴት ናት ደህና ናት ዲዮ ወይ በስቋሩ ዲዮ እንዴው ትንሽ ፍራት ይዘይ ነው ነው ሰው አስተምራለሁ ብጌች ተመሬ ገቢያ ነበር መስቀል ዲዮ ካፍታ አረ ጋቢያ በሬ ገቢያው አውቃለሁ እኮ አው ነው ሰድ ከፈልክሽ ትሪቸርማ ታውቃለህ እና ሰኞ የማን ቤት ጠላ ነው ይባልም ተቆማል አ የምታዳምቅ እንኳን እችንችን እውቀት ታውቃለህ ተለቅ ያለው ተስፋው ላይ የሚያገናኝህን ነው ከሀገር ሀገር የሚያገናኝ አውሮፓና አፍሪካ እንዲግርህ የሚያገናኝ ትምህርት ነው መዝለቅ ያለበት ተርሳውን ትንሽ በይ ደብተርሽን ያዥና ወረድ በሉ እናስጠኝ በይ
ጎበዝ አስቆጥሪውንሽ ደን አርገ እና ደሞ በደም ባ አ ጎበዝ ጎበዝ ንሽ እናለ ቶሎ እንድትመልሽልኝ ቤተ ደምሰምን እንዳጣጥ እሺ ከብቶችን ምያቸው በዙ ዋ ህርንጃ ብረስ አረ በል እውልህ እና እውልህ ፍርቆ እውልህ እንት እንዳትል እንዳትረብሽም በደም በሽሽ ይጋል ከተማረሽ ፈተናለሁ ፈተናለሁ አ ፈተና ትፈተናለህ አሉት እውላችሁ እንግዲህ አንዴ እንዲያልች ነው እንዴ ብርጭቆ አለች ብርጭቆ ተቃንቶ ሲቆን አለስ ነው ታናት ሲደፋ በትወናለች የተደፋ ብርጭቆ አሁን አንዴት ነው እኔን ታላቁክ ነው እንግሊዝን ገና እንደርግን መስር በለና ማርኝው ራስ ነች ገባለን ግብተኛል ዲያኑ ገበየን ካላቁክ ይልደ ሃ ገህናት ስለ ገላናት ብርጭቆ ተመስላለች እኮ የተቀመጠ በቂጡ ተቀምጦ ያሁን የከፈተ ብርጭቆ ተመስላለች በለኝ እስኪ አሽ አንዴት ነው የተደፍ የተሰበረ እንጃልሽዋ አታድርቂ ልጅ በጠብቂ ሻሪ ነበር ጠብቂ አንነ ያ ወስክስ ተነቀቀው ሱሪ ተቀቀና እንደዚህ አርገው ምን መስላችሁ? በል ሻ ፈንዲሻ ቋሉ በሉ ግን ፈንዲሻ ነው የሚባል ፉ ፉ ፉ ፉኛ ምንነፋው የባል የሚገዛው ምንነፋው ድራ ሚለው ፋ ፋ ፋ ፋ ፋ ዲጣብደል ተራደ ሻ ፊ ፍ ፎ ትላል በሉ ፊ ፍ ፍ ፎ ፊ ፍ ፎ ፎቶ ይሄ ስል ነው ፎቶ እንዲያለር ልምርቁ እኔ ነኝ አከላተ የወዝ ሁሉ ሳይቀር እዛ በወረቀት እንዲሆኗ እና ይድልወዝ ያይሉልወዝ ረዲያ ይሄ ማ ይሄ ስል ነው ፎቶ የማንቹ ሰል ነን ዳስ ነሳ ማንዶ የመጣፍ ጥየ ክፈይ ተብየ የዛን ያስኩት ብራል ማን ፎቶ ላስነሳ ሌላ መጣፉና ግን ፈልኩ ማን ስል ሌላ ስል ደነኛ ነው እንዴ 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 ደስ እንዲያልኩ እንዴ አከላተ ነው ቁጭ ያለ ነው እሺ ወይ ወይ ፎቶ ሰል ቤት ነው ፎቶ ቤት ፎ ፎ ፎ ፎ ፎ
لا تقلقوا.
سيدي.